ሰማኛል ሚያስናቀ ማንንም አይጎዳኝ ማንንም አይጎዳኝ ከተጠቃው መጠቃው ዝፈላል ስለዚህ በደንብ አርገ ተከታተልልኝ የዚህ ሁሉ ዋንኛ ምክንያት እኔ ነኝ ልጅም ሆነ አንቺ ጉዳይ ከማንንም በላይ የሚመለከቱ ደግሞ እኔ ነኝ ስለዚህ አደጋውን ለማስቀረት የምችለውን ሁሉ አድርጋለሁ እንጂ እጅና እንግዲያው ሲሪና አንተ ዝምድና እዚህ ላይ አበቃል እሺ ይሄንን አልፈ አንድ ችግር ፈጥራለሁ ብትል እንትጋጨው ከማንም ጋር አይደለም ከኔ ጋር ነው ወጣሽ ጦሱ ለሁላችንም ስለሚተርፍ አንቺም ጋር ያለውን ከኔ ጋር አድርገን አንድ ላይ እናቃጥለው ልጅ ነው ይሻላል ብለ ነው ምን ነው ምን የሚከብድሻል ነው ወይስ ሁሉንም ወስዶ ለፖሊስ ያጋልጠኛል ብለሽ ፈራሽ የምል በቃ ሶስና በአጠቃላይ ጥሩ የሚባል ስም ሊላት ስለሆነ ነው በቃ ይሄ ነው ምክንያቱ አው እርግጠኛ በጣም እርግጠኛ ነኝ አይሆንስ ጋታ ሐሳብ አይግባ በዚህ ወደከ ሲባል ተሰበረ በሚባልበት አለም ላይ የሰው ወሬ ሰምቼ በፍጹም ልተዋት አልችልም ይሄ ግን ይውላድኝ ይሄ ወሬ የምትለው ነገር አይደለም በጣም እርግጠኛ የሆነ ነገር ማለት ያለ እንዴት ነው አላይደላብኝ ያየው መቼም ሰው ዝም ብሎ አንዳች የተጨበጠ ነገር ሳይስ ከመሬት ተነስተ ያወራ ወሬ እሺ እውነት ይሁን እንበልሽ እውነት እንኳን ቢሆን እኮ ያለፈ ታሪክ ነው አይደለም እንዴ የሰው ልጅ ደግሞ ትላንትና የቆመበት ታሪክ ላይ እንደዚህ ተተክሎ የሚቀርገው እዝ ነገር አይደለም ይሄ እንደምታስበው ቀላል ነገር አይደለም እሺ አያድርገውና ማለቴ ልጁ ያንተ ባይሆን ሊፈጠር የሚችለውን ነገር አስባዋል ምንም አይፈጠር ምንም ሶስና ከልብ ያምናታል እህል ተዋሽ በፍጹም አልችልም እንደው ይሁንሽ ተዋሽ አንድ ነገር ልንገር ልጁ የሷ መሆኑ ብቻ ለኔ በቂ ይውላድኛ ምን መሰለ ይሄን ነገር ነው ሞገስ በቃ ይሄ ከመንደር ወሬ እየለቃቀምክኒ ስለሷ መጥፎ የምታወራው ነገር ብታቆም አይደለም በቃ ስማኝ ነው ታዋልኩ እኮ ሽልም አትለኝ አባቴ ነፍስ ባዛ ሳይኖር እንደዛ አይነት መጥፎ ውሳኔ አልወስንም አይዞሽ አትዘኝ የምታደርጊው ነገር ሁሉ ለሷ ብለሽ ስለሆነ እሱን ያሰብሽ ተጽናኝ አቤት አቤት ወይኔ ጉዴ በንጹህ ልቧ እያመነችኝ እንደዛ አይነት መጥፎ ነገር መስራቴን ስትሰማ ምን ትለኝ አሁን አንዴ ቆርጠሽ መተሻል ወደኋላ ያሰብሽ ምጽጽት ምን ያስፈልጋል እሺ እንዴት አርኬ ነው እሱን መሰጣት? ለሷ አታስቢ በደንብ አስቢበታል። በመጀመሪያ ውሃ ላይ አስጠማ የሚችል ቅመም የበዛበት ምግብ ታበያታለሽ። ያን ውሃ ሲጠማት መድኃኒቱን ጨምረሽ ታቀበያታለሽ። በቃ ቆይ መድኃኒቱ የውሃውን ጣዕም አይቀይሩ? ወይም ደግሞ የአትክልት ጭማቂ እናዘጋጅና እሱስ ጨምረሽ ትሰጣታለሽ። ይሄ ዋናው መድኃኒት ይሄኛው ደግሞ የእንቅልፍ ኪኒን ቴ የእንቅልፍ ኪኒን ደግሞ ምን ይሰራል አጥ ኦ ማስኪ ለምን ጥያቄ ታበዣለሽ እንዴ አንቺ ከኔ ከእናቷ በላይ ታስቢያለሽ እኔ እኮ ልጄን የሚጎዳ ነገር አላደርግም ደግሞ ሁሉ ነገር ማድረገው ሐኪም እያማከርኩ ስለሆነ ምንም ስጋት አይግባሽ አሁን ቀጥታ ወደ ተግባር ሂጂ Thank you.
يا بكا جنات واسناك من غزاون دالاس جبالت مكراي نو ايدلم ايدلم كاوچون نغل الناس ركبو غيجوچو گن بالفو يكفلنو گنزب لو واسنا اندي هون تصفو بچيك تفرمو اندي ستن يالو من ساريا من چگرالو چيكون صاف الناس اياچو مايت بچا ساون جاچو اندي گوانو ميفلو ني لهن تماموش ناچو باكم ካልሆነ የነገው ግጂ እንደማይፈጽሙ ባለፈው በኋላችን መሰረት ባለማጣናቀቃችንም ይከሱን አስበው ምን ታደርጋለህ ታዲያ? እስቲ አንተ በቃ ፈልግና እንደሚሆን ያድርገው አንተም በቃ ስታቸው በቃ እንቸኩን ስታቸው በቃ ስታቸው ገንዘቡ ዛሬ ወደዛኛው አካውንት መዛወሩ ቀርቶ ነው ወይስ ስትግዜ ነው ምነግር? እሱ በምንም ነገር አይቀርም ብያለሁ። ገንዘቡ ወደዛኛው አካውንት አስገባ منك توال منو نهلا انت اتوسناك جنزب ساينور ديركت تشيك مزافكو كبار ونجلو منالبات باسبلو مسرات اقاوچون سانناسرك بنقر ليفتر انت سويجي نو ሁለተኛ እንደ አይነት ነገር ስትናገር እንዳልሰማ ደም ይሄን ጥቁሩን ላስን ቆርጬ ነው ማሱት ምንም ችግር የለም ምናልኩ ሁሉም ነገር ተስተካክሏል ሁሉም ነገር መልክ ይዟል ቆንጆ ሆኗል ምን ነው ይሄን ቶን ነው በቃ ቶን አንዱ ናቸው አሉ ማለት سلام نش زابير مسكن لاند كبد لاله گوداي فلگيش نبر تادا مسوي نو زابير هاي نگا روشي تادا ايت نگنا بالفو يتگناينبت بوتا لاي بزاو ساعت بنگناين ترو ترو چلانوش اش ما كلا دغم يادرس نغير سي يادرغ يايوي انديت نو عرفي قجم ملو انا ما درك تشلال بوليس حطارتو كلككوا على انت بمن اكن تقوموال اني علاق كن بياقتين لغيشوچ اقاوچو منم عينت واغا اندما يوتو منغر كن علاقتني هيروچ ايت ما يادرس شي غاش مسفل تاديا مندن نو ما درك منشلو ايو للول كلونم نغير لنيتو هلو ها انديت نو ما انبرتوك اندي زق نو بيي لطفطكم مثال لبلاتنا اوقالو قل له بتشاش لا ناغليش سلفلكو نو بزي ساعتي متطاوت እኔ ምን እንደምትመጣ እርግጠኛ ነበርኩ ግን የምሳ ሰዓቴ ነው እንደምመጣ ታውቂ ነበር ማለት ነው ምን አማራጭ አለ እንዴ
አዱኛን አናግረው እኮ በሐሳብ አልስ መሐማም ሲል ወደ እኔ እንደምትመጣ እርግጠኛ ነበር። ሞገስ እኔ ቆይ አሁንም የምታስበኝ ያቺ ከረፈፋን ሶስና ነው እንዴ? እድሜ ላንተ ሙክክብ እየበስየልሃለሁ። ሰማኛል? እኔ ከአዱኛ ጋር እንዳትገናኝ ያደረኩት ውጥኔን መስመሬን እንዳታበላሽብኝ። እሱንም እንዳላገኘ ያደረግሽው አንቺ ነበርሽ ማለት ነው? አዎ። ፍቅሬን ፍና አድርጌ በመያዜ ይሄው ያሰብኩት ተሳካ። ምን ትሆን? የጀመርሽው ጨዋታ በጣም አደገኛ ጨዋታ። ወድጄ አይደለም። ይሄ ጨዋታ ደግሞ በቀላሉ የሚያበቃ እንዳይመስልሽ። ሁላችንንም ውድ የሆነ ዋጋ አስከፍሎን ነው የሚያበቃው። እንግዲህ እኔ ለመክፈል ተዘጋጅቻለሁ። አንተንም እንደማይ ደግሞ ወንድ ነህ። አንዴ የቀልድ ካልነ ነው። አትፈብኝ። አትጩ። አትጩ። አትቆጣ። እሺ አልጩም አልቆጣ። ሰማለህ? ያ ሁሉ ዘመን እንደ ልብ አፈን ስትከፍትብኝ ዝም ብዬሽ እየኖርኩ ፍቅሬን የታደኩ ፍቅሬን እድሜውን ያራዘምኩ መስሎኝ ነበር። ከዚህ በኋላ ሁሉም ነገር ተበላሽቶ ከቀረ የመጮም የመናገርም መብት የለህም። አዱኛ በጣም በሽተኛ ነው። እውነቱን የሰማለት ያለ ጥርጥር ይሞታል። እኔስ ሞገስ የኔንስ ማን ይናገርልኝ? የኔንስ ማን ይናገር? ስላልተናገርኩ ነው ሞገስ። እኔም እኮ ከሞትኩ ቆይቻለሁ። እድሜ ላንተ በክህደት ሰውነት ይጠቅላላ አነፈራ አርቀዋል። እድሜ ላንተ ሳቄን አሳጥተኛል ሞገስ። አውቃለሁ ሶስና፣ ሳቄን አጥፍተዋል። አውቃለሁ ሶስና፣ እኔ የኃጢአቴን ዋጋ ለመክፈል ዝግጁ ነው። ይኸው እንደፈለግሽ አድርገሽ ልትበቀኝ ትችያለሽ። ራሴን ያላንዳሽ ተከላካይ አቅርቤልሻለሁ። እንደፈለግሽ አድርጊ። ልጁን ግን ምስኪኑን ልጅ ግን ለፈጣሪ በይና ተይው እባክሽ። ተይው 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 መተው እንደቀላል ተይው። ትቼ ምን ልሁንልህ? እንደ ሸንኮር አድሜዋን መጠ የጣልካትን ምስኪን ሴት፣ አማራጭ የሌላትን ሴት አዱኛ ትቼ፣ አማራጭ ትቼ ምሉን መስጠኛ አዱኛ ትቼ ምሉን። እያወራን ያለ ነው ሞትን ስለሚያህል ትልቅ ነገር ነው። ምንም ማድረግ አልችልም ሞገስ፣ ምንም ማድረግ አልችልም። አዱኛን እስከነስተቱ እስከነ በሽታው እያስታመምኩ እኖራለሁ። አማራጬ ነው። በጣም እያናደድሽ። ገና አሁን ነው መናደድ የጀመርከው? እንዴ ገና አሁን ነው ንዴት የጀመረ? ቆይሽ መስኪ ምን ሆነሽ ነው? ለምደው ማለት ንግሪኝ። ቶይሚ ቶይ እኔ በችግሬ ጊዜ የደረሱልኝን ወዳጆች እኔ ከንደው ከሃዲ ነኝ። ኧረ ተይ መስኪ፣ ኧረ ተይ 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 ተይ። ወዳጁን የከዳ ሰው ደግሞ ሞት ነው አይደል የሚገባ? ለእኔ ፍቅር ሳይሆን ሞት ነው የሚገባኝ። ሞት መስኪ፣ እኔ ትዕግስት እያለቀ ነው። ምንድን ነው የሆንሽው? ለምን ደግሞ አትነግሪኝ? አትድከም አልነግርህ። አሁን እንደ ጊዜው ከምንጠቀምበት ገንዘብ በተጨማሪ ለዋናው ሕክምና የሚሆን ገንዘብ ላገኝ ነው። ስለዚህ ማስታወቂያ የሚሰራልን ሰው ፈልግ። የባንክ አካውንት መክፈት አለብን። ጥሩሽ፣ አሁን ተረጋጊና አባባ ጋር ሆስፒታል ሂጂ። ሊድ ለምን ደግሞ አትሄጂው? ተወኝ በእናትህ ሚኪ። በሬን ዘግቼ ኃጢአቴን ፈጣሪ ይቅር እንዲለኝ አለቅሳለሁ። እስኪ የኔ ቆንጆ ወይ እንደዚህ የሚያስጨንቅሽ ከሆነ ለምን አይቀርብሽም? በቃ ተይው ይቅር። አልተውም። የአባቴን ሞት መቋቋም አልችልም። ስለዚህ አድርገዋለሁ። ሚኪ፣ በጣም የሚያናድድ ክፉ ስራ መስራት የምትሰማ እንዳጠላኝ። እሺ አሁን ከጀመረ እንግዲህ አሁን ሞገስ፣ በቅርቡ ቀን ጠብቅ። ባፍህም ባይነህም ጭስ ታወጣለህ። ጭስ ገና ሁሉ የተናደርኩ ለክ ሱስና፣ በፈጠረሽ ተለመኝ ሱስና። አልለመን። ያው ሁሉ ዘመን እያለቀስኩ ስለምን ጭካኔ ነው እንጂ ርራዬ አላስተማርከኝ ሞገስ። አልለመንም። ላልከፈልከኝ ሂሳብ ደግሞ ከኔ መልስ አጠብቅ። ትዕግስቴን እያስጨረሽኝ ነው ሱስና።
አሁን መልሽ ልሰምታሽ ለመጨረሻ ጊዜ አዱኛን ትተዋለሽ ወይስ አትተዩ? አልተው ነው አማራጭ የለኝም አልተው። እንግዲያው አንድ ነገር ልንገርሽ፣ እኔና አንቺ የጥፋታችንን ዋጋ እዚሁ ከፍለናል። ምስኪኑን ለናቀ አነቀ ወንድ ኮንክ አነቀ ጣበቅ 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 አድርግ ጨርሳጅ አማራጭ የሌላት ሴታን ቆ በመግደል የሚያስችል እጅ ካለ ያው ጠበቃ አድርገ ሞገስ እነቅና ግደለኝ። እጅ ከቻለ ነቅና ጨርሰች ሞገስ ጠበቃ አድርገ ጨርሰች። ካንተ ብሶ ካንተ ብሶ ሞገስ ካንተ ብሶ እኔ ማነቅ ማነቀ ጨርሰች አድርገ እንደወንዶቹ ናት ሰኝ አግለ ሰውዱ እንደዚህ አይነት ስጥ ውስጥ ይገባል። አዱኛ አማራጭ ነው ጨርሰ የከፋተ መጨረሻ ማነቅ ሆነ ናነቅ ነው ጨርሰ ሁሉ ነገር ተጠናቀቀ። ዛሬ ማታራቷን ገበላሽ በኋላ መዳይቱን ልትወስድበት መንገድ ሁሉ ተመቻችቷል። በጣም ስለዚህ ማታ ላይ አስፈላጊዎችን ልቀሰብስበት መጣለ። ምን አድርጋለሁ ማለት ችግር ቢገጥማት? ይኸውልሽ ወይዘሮ ማሪቱ፣ መድኃኒቱ እኮ ውጤት መስጠት የሚጀምረው በማህፀን ውስጥ የሚጀምረው ተቀምጦ ሲያድግ ቢሆንም ልጄ ምንም አይጉዳት እንድርስባት አልፈልግም። ስለዚህ መዳይቱን ከወሰደችበት ሰዓት ጀምሮ እስከ መጨረሻው ካጠገባ እንድትለኝ። ዝሩ ማሪ ዝሩ። ይሄማ ትንሽ እንዴ ለማታመን ታደርጉታል። ልጄ ምንም እንድትሆንብኝ አልፈልግም። ስለዚህ ለእያንዳንዱ ቀን ከውላችን ውጪ ክፍያ በጽፋለሁ። ጥሩ ማታመጣለሁ። ከመሄዴ በፊት አንድ ጥያቄ ልጠይቅ። መድኃኒቱ ልጄ ለጉዳት ዳርጋታል ወይስ አይዳርጋትም? ከባድ ጉዳት አይፈጥርም፣ ያው ግን መጠነኛ ችግር ሊያስከትል ይችላል። እግዚአብሔር ጉዳቱን ያቀልላት ከማለት ውጭ ምን ማለት ይችላል? ለማንኛውም ስትመጣ ደውልልኝ። ልጄሽ እሺ። ጓደኞቹ ለምቀርው አንተ ነው አቃል እንደማክሪ ስለማመን ነው ሚስጥሮችን በጠቅላላ አይመነክር። የፈለገ ነገር ቢሆን እኔ ከሜዲያ በፊት ለማንም እንዳትናገር። ማንም እንዲሰማው ካልፈለክ አልናገር። ግን ለዚህ ውሳኔ አበቃህን ምክንያት ማወቅ ፈልጋለሁ። መዲና ልጅ Thank you.
ዛሬ ምሳ ለመጋበዝ ምን አነሳሳሽ? ሆቴል ተመጋቢ መሆንሽ ሳቅ ምን አባቴ ላርግታለኝ? እስኪ ስላሰብሽልኝ አመሰግናለሁ። ሳቡን ግን ምን ከፍላ? ኖሮች በኔ ፕሮግራም ማን ከፋ ያደረገሽ? ለምን ዶና ላቅም ልጅ እንደማጠው ካውቁ በኋላ ያሳዝን ጀምር። ከመድም ስቃይ ኮድ እየታየ ይመጣ ብሩኬ እንደምትለው። ቆይ ስለዚህ ለለማይ ዞር ማለት ፈልኩ። ግምቴስ ተስኮረ ተመልሼ እመጣለሁ። ግምቴ ደግሞ የሆነት ከሆነ ውጭ ወዳለችው ትሄዳለሁ። ብሩኬ አልገባኝም። ቆይ መዲ ላይ ለምንድን ነው ጉዳት የሚደርሰው? ለምንድን ነው ልጅህን ስልታጣው የምትችለው? የመዲና ጽንሱን ለማጨናገፍ አስቧል። ምን? መዲ ደግሞ ይህን ሊገባት አልቻለም። ቆይ መዲ ሳታውቅ እንዴት ይሄ ሊሆን ይችላል? ለዚህ ተዘጋጀ ኪኒን አለ። ከዛ በኋላ ሳታስቡ ያደርጉባታል። ይህን ደግሞ ደጋግሜ ብነግራ ልትረዳኝ አልቻለች። ከጭራሹ እየጠላች መጣች። አምላኬ እና ማማ ሚኪያስ ምን ነው? ኖ ይሄ በፍጹም መሆን የለበትም። ምንድን ነው ደውል ሚኪያስ ደውልላለሽ? ቻው ሚኪ ደውልላለሽ ሚኪ መዲ አባቴ አንድ ነገር ሁሉ እንደው ሄሎ ሚኪ እንደው ማንቺን ነበር የፈለኩት። ይኸውልሽ መስኪ ልታደርጊ ያስብሽው ነገር ደረሽበታለሽ። በፍጹም እንደዚህ ማድረግ የለብሽም። አሃ ተሽሎታል ደና ነው አሉ። እሺ ቶሎ መጣለሁ። በእናት ሸርፍሽ ተቀመጪ። እሺ አድርጊው በእናትሽ መዲ። አና ዝም ብሎ የሆነ ነገር ፈልጋለሁ። እኔ ምን ሻውን ልወጣላችሁ በልፋት? እናትሽ እቤት ባለመመገብሽ በጣም ተረብሸዋል። ምንም ማድረግ አልችልም። ቆይ እቤት ውስጥ እየተመገብሽም እኮ መጠንቀቅ ትችይ ነበር። ከዚህ በኋላ በዚህ ጉዳይ ላይ በምንም መልኩ መዘናጋት አልፈ ይሄ ምግብ ጣሙ ልካ ነው እንዴ? ደግሞ ይሄ እኔ መሰለ ምግብ ልታውጭለት ነው።
እሱን ልጠጣ ይሻለኛል።